የመጽሐፍ ቅዱስ የወደፊቱ የኢትዮጵያ ንጉስ መሪ ቴዎድሮስ ከባለ ትንቢቱ ንጉስ ቴዎድሮስ ጋር በተያያዘ ከሚነሱ የትንቢት መጽሐፍት አንዱ ፍካሬ ኢየሱስ ሲሆን የታሪክ ሊቃውንቱ እንደሚገልጹት ስለምድራችን የወደፊት ዕጣ ፈንታ በስፋት የሚተነትኑት መጽሐፍት በሁለት ጥራዝ የነበሩ ሲሆን የመጀመሪያው በጎንደር ቁስቋም ቤተክርስቲያን የነበረ በኋላ በጀምስ ብሩስ ተሰርቆ በእንግሊዟ ንግስ እጅ ይገኛል። ይህም ስለ ኢትዮጵያ የወደፊት ዕጣ ፈንታ ለመረዳት አስችሏቸዋል። ታዲያ ይህ መጽሐፍ ንጉሥ ኃይለሥላሴ በስደት በነበሩበት ወቅት መተርጎሙ እንዳይዘነጋ ታዲያ ይህ መጽሐፍ የመመልከት እድሉ የነበራቸው አባቶች እንደሚገልጹት ይህ ምስጢራዊ ሰው እናቱ ከሐረር አካባቢ እንደሆነች እና የእስልምና ሃይማኖት ተከታይ እንደሆነች ገልጸው ጊዜው ደርሶ ንግስናውን እስኪረከብ በሀገሪቱ ከሚገኙት የተሰወሩ ገዳማት በአንዱ ከቅዱሳን አባቶች ጋር እንደሚገኝ ይጠቁማል። ጥንት ከክርስቶስ ልደት በፊት የነበሩ ኦራክል ተብለው ይጠሩ የነበሩ በግሪክና በግብጽ የሚታወቁ 12 ትንቢት ተናጋሪዎች መካከል አንዷ ጥቁር ንጉስ ከኢትዮጵያ እንደሚነሳ በዘመኑ መጀመሪያም በነውጥ ዓለምን የሚያምስ በኋላም ሰላምን አስፍኖ ዓለምን እንደሚገዛ ትንቢት ተናግራለች። ከሂንዱ አማልክት አንዱ ክርሽኖ የግሪክ አማልክት ተደርገው የሚወሰዱት ዜዋስ እና አፖሎ የግብጻውያን አማልክት ተደርገው የሚወሰዱት ኦሲሪስ፣ አይሲስ እና ወርስ የቻይናዊው ፋኒ የጃፓኑ ዝሃ ጥቁሮች ተደርገው በተሰራላቸው ጥንታዊ ሐውልቶችና ምስሎች መገለጻቸው በኦራክሎች የተነገረውም ትንቢት መሰረት አድርገው እንደሆነ ይገለጻል። ይህም ቴዎድሮስን እኛ ኢትዮጵያውያን ብቻ ሳንሆን የዓለም ህብረተሰብ እንደሚጠብቀው ማሳያ አድርገን ልንወስደው እንችላለን። እነዚህን ለዘመናት ከሰው ልጆች የተሰወሩትን የሰማያተ ሰማያት የገዥነት ምስጢራትን ጠቅልሎ እንደሚይዝ የተነገረለት ቴዎድሮስ ከሰማያዊ ኃይላት ጋር በሚፈጥረው ህብረትም የተፈጥሮ ኃይሎችን በማዘዝ በሰማይ ላይ የሚዛወሩ ሳተላይቶችን፣ በኒኩለር ኃይል የሚሰሩ የኃይል ምንጮችን፣ የተለያዩ የኮምፒውተር ኔትወርኮችን መዝጋት የሚያስችል ኃይል እንደሚኖረው ይታመናል። በዚህም የተነሳ አሁን ባለፈው የፍሬማስነሪዎች የቴክኖሎጂ ምጥቀት በመደምሰስ የኢትዮጵያን ትንሣኤ በማረጋገጥ በምድር ላይ ገዢ ሀገር እንደሚያደርጋት የቀደሙት ናይት ኦፍ ቴምፕላሮች እና ይሁዶች ያምናሉ። እግዚአብሔር ኬቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከርኗል፣ ምስጋናው ምድርም ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቷል። ኃይሉም በዚያ ተሰውሯል፣ ቸነፍር በፊቱ ይሄዳል። የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርን ማወካት ተመለከተ፣ አሕዛብን ማናወጠ። የዘላለምም ተራሮች ተንቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። መንገዱ ከዘላለም ነው፣ የኢትዮጵያ ድንኳኖች ሲጨነቁ አየው። የምድያም አገር መጋረጃዎች ተንቀጠቀጡ። ትንቢት ዕንባቆም ምዕራፍ 3 ከቁጥር 3 እስከ 7 ይህን ትንቢት መሰረት አድርገው ናይት ኦፍ ቴምፕላርስ ይህን ትንቢት የተነገረው ለክርስቶስ ነው ብለው አምነው የቆዩ ቢሆንም ክርስቶስን ከየመን ጋር የሚያገናኘው ታሪክ እንደሌለ ተረዱ። በኋላ የእነርሱ ርዝራዥ የሆኑ የአረብ ሰዎች ትንቢቱን ከመሐመድ ጋር ለማገናኘት ቢሞክሩም ሰውየው የተወለደው እና የኖረው ከየመን በርካታ ኪሎ ሜትሮች ርቃ በምትገኘው ሳውዲ ውስጥ እንደሆነ ከፍተኛ ተቃውሞ ስለገጠማቸው ትንቢቱ ከምድር ጥፋት ጋር የሚያያይዘው ታሪክ ካለው አንድ ግለሰብ ጋር የሚገናኝ እንደሆነ ገልጸው ትተውታል። ታዲያ ከቴዎድሮስ መነሳት ጋር ተያይዞ እንደሚፈጸሙ ከሚጠቀሱ ትንቢቶች አንዱ ኢትዮጵያ ቀድሞ የነበሯት ግዛቶች ማስመለስ መቻሏ ነው። ስለዚህ ከየመን ጋር የተነሳው ትንቢት መፈጸም የኢትዮጵያ ትንሣኤ ወይም የቴዎድሮስ መነሳት ጋር ተያይዞ ነው። ይህን ለማለት የሚያስችለን አንደኛው ነገር ቦታው ከሰባቱ የክብር ቦታዎች አንዱ መሆኑና የእነዚህ ቦታዎች ምስጢራት መክፈቻና ማዕከል ኢትዮጵያ መሆኗ ሲሆን፣ ሁለተኛው በትንቢቱ ላይ የተገለጸው ጥፋት ከቴዎድሮስ መነሻ አስቀድሞ የሚፈጸም ክስተት እንደሆነ በሌሎች የትንቢት መጻሕፍት መጠቀሱ ነው። ለንጉስ ቴዎድሮስ መነሻ ተደርገው ከተነገሩት ትንቢቶች መካከል አንዱ በሁለተኛው መቶ ክፍለ ዘመን መጨረሻ የተነገረው ሲሆን ይኸውም ከ700 ዓመታት የጥፋትና የጨለማ ዘመን በኋላ የኢትዮጵያ ትንሣኤ እንደሚሆን ነው።
በዚህ መሰረት እነዚህ የመከራ 700 ዓመታት የሚፈጸሙት በ2007 ነው። በ1959 ዓመተ ምህረት ታየ ተባለው ሬቱ የተሰኘው ኮከብ ወደ ምድር ወርቆ ጥፋትን ለሚያደርስ በዮሐንስ ራእይ ላይ የተነገረ ሲሆን ይህም እንዲህ ለቴዎድሮስ መነሻ ምልክት እንደሆነ ይነገራል። ሌላው በትንቢተ ዕንባቆም ላይ እንደተገለጸው ምድር በእርስ በርስ ጦርነት፣ በኢኮኖሚ ድቀት፣ በድርቅ፣ በጎርፍ፣ በእሳት፣ በአውሎ ነፋስ ትጠቃለች። ታዲያ ይህ ውድቀት ለኢትዮጵያ ትንሣኤና ቴዎድሮስ መነሻ ምልክት እንደሆነ ይገለጻል። የዓለም ሕዝብም ከጥፋቱ ለመዳን ወደ ኢትዮጵያ ይፈልሳሉ። በዚህም ምክንያት ድንኳኖቻችን ይጨናነቃሉ። ንጉሥ ቴዎድሮስ በባህር ዳር ቤዛዊት ማርያም ላይ የእግዚአብሔርን መስቀል ይዞ ንጉሠ ነገሥት ዘኢትዮጵያ ቴዎድሮስ ሶስተኛ ብሎ ይነግሳል። ከዛም በኋላ ኢትዮጵያ የበረከት አገር ትሆናለች። አሁንኛ ወደ ሌሎች ዓለሞች እንደምንሰደደው ሁሉ በዛን ጊዜ ሌላው ዓለም ከችግር ከቸነፈርና ከመሳሰሉት ለማምለጥ ወደ ኢትዮጵያ ይመጣሉ ይላል። ቴዎድሮስ የተሰኘው ንጉሥ በኢትዮጵያ ላይ እንደሚነሳ የሚያረጋግጡ ማስረጃዎች አንደኛው ፍካሬ ኢየሱስ ሲሆን የዓለማችንን ዕጣ ፈንታ በስፋት የሚናገረው ታላቁ የትንቢት መጽሐፋችንና በአሁኑ ሰዓት በጀምስ ብሩስ ተሰርቆ በብሪቲሽ ሙዚየም ውስጥ የሚገኘው ፍካሬ ኢየሱስ ላይ ይህ ሰመ መንግስቱ ቴ በሚል ፊደል የተገለጸ ንጉሥ ማን እንደሆነ፣ እናቱና አባቱ ከየት እንደሆኑ፣ ከእግዚአብሔር የተሰጠውን ጸጋና ኃይል ይዞ የሚነሳበትን ጊዜ፣ እርሱ ከመነሳቱ በፊት እና ከተነሳ በኋላ በዓለማችን ላይ የሚከሰቱትን ክስተቶች ተንትኖ ያስቀምጣል። በዚህ መጽሐፍ ከተጻፉት ትንቢቶች በተቀመጡበት ጊዜ እየተፈጸሙ ሲሆን የቀረው የኢትዮጵያ ትንሣኤ የአሳውያን መሲዎችና የ666 አውሬው መነሳት ጋር ተያይዞ የተነገሩ ትንቢቶች ናቸው። በዚህ መጽሐፍ ላይ ለዚህ ስመ መንግስቱ ቴዎድሮስ ተብሎ የተቀመጠውን ንጉሥ ከመነሳቱ አስቀድሞ እንደሚፈጸም የተነገረው ትንቢትም እነሆ እየተፈጸመ እየተመለከትነው ነው። ስለዚህ ቴዎድሮስ ይነሳል የሚለው ትንቢት አስት ነው ለሚሉት አካላት አንደኛው ማስረጃችን ይኸው ፍካሬ ኢየሱስ የተሰኘው ጥንታዊ የትንቢት መጽሐፋችን ነው። ሁለተኛው ማስረጃችን ድርሳነ ዑራኤል ዘጥምቀት አንደኛ ምዕራፍ ሲሆን ወሰባቱ ሰባት ዓመት የወጡ ሁለቱ ከዋክብት ምስራቅ ፀሐይ ወይቀውሙ ውስተ አገር ቅድስት ኢትዮጵያ ተቀደስኮ በደሙ ለእግዝእነ ኢየሱስ ክርስቶስ ዋሚያ የትጋቡ ቅዱሱን ለታቡ በውቶን ዓመታት ዘመዋለ አመድ ውስተ ይቲ አገር ወባቱ ዓመተ ድረ ዘነመ አመድ ነገስ ንጉሰ ዘስሙቴ ዘተብለ በመጽሐፈ ገሩ ለፊቁር ሰማር ኢየሱስ ክርስቶስ ወቱ መዋህል ፍሳ ወሰላም ጽጋብ ወፍጋ ውስተ አገር ኢትዮጵያ ኩሉ ዓለም። ከሰባት ዓመት በኋላ ሁለት ከዋክብት ከፀሐይ መውጫ ወጣው በጌታችን በኢየሱስ ክርስቶስ ደም በቅድስቲቷ ቅድስት ሀገር ኢትዮጵያ ላይ ይቆማሉ። በእነዚህ ዓመታት በዚቹ ሀገር ውስጥ በአመዳዩ ዘመን የተሸሸጉ ቅዱሳኖች ሁሉ ይሰበሰባሉ። አመድ ከዘነበ ከአራት ዓመት በኋላ የጌታችን የኢየሱስ ክርስቶስ ሰማዕት የሆነ በፊቁር በገድሉ መጽሐፍ እንደተነገረው የስሙ ምልክት ተብሎ የተመለከተው ይነግሳል። በዚያን ዘመን በኢትዮጵያ ውስጥና በዓለም ሁሉ ሰላምና ደስታ ጥጋብና ፍጹም ተድላ ይሆናል። እንግዲህ ሁለተኛው ማስረጃችን ድርሳነ ዑራኤልና በፊቁር ገድል አስቀድሞ እንደተነገረው ስመ መንግስቱ ቴ የተሰኘው ቴዎድሮስ በኢትዮጵያ እንደሚነግስ እና በእርሱም ጊዜ የኢትዮጵያ ትንሣኤ ሆኖ ሰላምና ጥጋብ እንደሚሆን ይገልጻል። በዚህ የጥምቀት ድርሳን ላይ የመጀመሪያው ሙሉ ምዕራፍ ሲነበብ ንጉሱ የሚነሳበት ጊዜም እንዲሁ ቁልጭ ብሎ ተቀምጧል። ስለዚህ የመላእክት አለቃ የቅዱስ ዑራኤልን ድርሳን እና ቃል የሚቀበል አካል የንጉሱን ትንቢት አይክድም። ሶስተኛው ማስረጃችን ተአማ ኢየሱስ ሲሆን አራተኛው ደግሞ የግብጽና የግሪክ ጥንታዊ ኦራክልስ ናቸው። ጥንት ከክርስቶስ ልደት በፊት የነበሩ ኦራክል ተብለው ይጠሩ የነበሩ በግሪክና በግብጽ የሚታወቁ 12 ትንቢት ተናጋሪዎች መካከል አንዷ ጥቁር ንጉስ በኢትዮጵያ እንደሚነሳና የንግስናው ዘመን ለመላው ጥቁር ሕዝብ ትንሣኤ እንደሆነ ገልጻለች። በተጨማሪም ከእርሱ መነሳት አስቀድሞ ዓለም በነውጥ እንደምትታመስ በኋላም በእርሱ ዘመን ሰላም እንደሚሰፍን ትንቢት ተናግራለች። አምስተኛ ላይ የተቀመጠው ትንቢተ ዕንባቆም ሲሆን ስድስተኛ ላይ የተቀመጠው ደግሞ ትንቢተ ሕዝቅኤል እንድምታ ነው። እነዚህና ሌሎችም ያልጠቀስኳቸው በርካታ መጻሕፍት ይህንን የኢትዮጵያን ትንሣኤ እንደሚያመጣ የተነገረለት ንጉሥ ቴዎድሮስ እንደሚነሳ የሚያሳዩ እና የሚያረጋግጡ የትንቢት መጻሕፍት ናቸው። በተጨማሪም በርካታ የአቡሻክር ሊቃውንት ከመጽሐፉ ከተረዱት ይህ ስመ መንግስቱ ቴ የተባለው ንጉሱ እንደሚነሳ ከሚነሳበት ጊዜ ጋር አብረው ያረጋግጣሉ። ላህ ሆኖ እያለ አይሁዶችና ናይት ቴምፕላሮች
ወይም ኢሉሚናቲ በአለም ላይ ገዳይ ጀርሞችን በማስተራጨት በአገሮች መካከል ጦርነት በመቀስቀስ አገራትን እርስ በርስ እንዲተራመሱ በማድረግ ዓለምን በአንድ ለመግዛት የሚያደርጉትን ሴራ በ1903 ሩስታ ውስጥ የታተመው የጽዮን ፕሮቶኮል ያጋልጣል። ከሰይጣን ጋር እጅና ጓንት ሆነው ለዘመናት የሸረቡት ሴራ በቴዎድሮስ እንደሚከሽፍ ሰርቀው በወሰዱት ፍካረ ኢየሱስ በተሰኘው መጽሐፍ የተረዱት አይሁዶችም ሆኑ ናይት ኦፍ ቴምፕላርስ ቴዎድሮስ የሚባለውን ግለሰብ ከቻሉ አግኝተው ለማጥፋት ካልሆነ ማገሪቱን በመበታተን ትንቢቱ እንዳይፈጸም ለማድረግ የተለያዩ ሴራዎችን ሰርተዋል። ከዚህ መካከል ከፍሪማስነሮች ጋር በማህበር የተለያዩ ድራማዎችን በተለያዩ ገዳማት ውስጥ ሰርተዋል። በየገዳማቱ በገንዘብ የገዟቸውን የበግ ለምድ የለበሱ መነኩሴዎችን በመሰግሰግ ከቻሉ በቀጥታ ቴዎድሮስን በመያዝ የግላቸው ለማድረግ ጥረው ባለመሳካቱ በየገዳማቱ የሚገኙትን መዛግብት አስመዝብረዋል። ከዚህ ጋር ተያይዞ የውጮች አካላት ብቻ ሳይሆን በሰሜናዊው ስርወ መንግስት ስር የነበሩ ከ25 በላይ ነገስታት የቴዎድሮስ የአይሁድ መገኛ ተደርገው ከሚወሰዱት ቦታዎች አንዱ በሆነው የኤረር ተራራ ላይ መቀመጫቸውን አድርገው ምስጢራቱን ለማግኘት የራሳቸውን ጥረት አድርገዋል። ይህም የንጉሱን ኃይል ለመቀላመት መሆኑ ነው። ቴዎድሮስ የተሰኘው ባለትንቢቱ ንጉስ ከተነገረለት ኃይል አንጻርና ከፍሪማስነሪዎች ምስጢራዊ አካሄድ አንጻር ንጉሱን ከቻሉ የራሳቸው ለማድረግ ካልሆነም ለማጥፋት የሚያደርጉትን ሴራ የሚያስገርም ቢሆንም የእኛ አገር የውስጥ ባንዳዎች የእነርሱ ጋሻ ጃግሬዎች መሆናቸው ብዙ ነገሮችን አበለሻሽቷል። ወስብሐት ለእግዚአብሔር።